ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮቲዩብ ድረገጽ ተመልካቾቻችን፣ እንደተለመደው ዛሬ ኢትዮቲዩብ ለየት ያሉ ሁለት እንግዶችን በኢትዮጵያ ውስጥ በኮሜዲ ዘርፍ በጣም ብዙ የሄዱና ብዙም ደግሞ በጣም ዝናን ያተረፉ ወንደሰን በቀኝ በኩል ወይም ደግሞ ዶክሌ ተመስገን ባትሪ፣ ሶስተኛ ስም ደግሞ አለው ቄቤ፣ እዚህ ሰሜን አሜሪካ ለስራ ሲመጡ ኢትዮቲዩብ ደግሞ ጎራ በሉ ብሎ በግድ አስቁን ብሎ ይዟቸዋል። ዶክሌ እንኳን በሰላም መጣችሁ ወደ አሜሪካ። እንዴት አገኛችሁት አሜሪካን? ከዶክሌ ልጅ አሜሪካንን አገኘኝ እንጂ አላገኘሁትም። ገና ይቀረኛል። እንዴት አገኘ? በደንብ አላየኋትም እና ዞር ዞር ብዬ ማየት አለብኝ። አሜሪካን ቆንጆ ሀገር ነች። ገና አንድ ሳምንት አካባቢ ነው ከመጣችሁ? አዎ አንድ ሳምንት አካባቢ ነው ከመጣችሁ። ብርዱ ገና ልክ ሊቀይር ሲል ነው የመጣው። ቀድማ አንተ ደግሞ? አዎ ተዘጋጅቼበት። ኢትዮጵያ እንዴት ነበር? ኢትዮጵያ ብርድ የለም። ታዲያ የጃኬት ከየት መጣ? ከዛው ነው ያመጣሁት። ያው ደግማለሁ ብዬ ነበር። ላይ አንድ ጃኬት ላይ ወራ ብርድ ነው ስልኝ ገና በብርድ ያው ስታየው አየር ግን ጥሩ ነው። በጥሩ ነው። በጣም ቆንጆ ነው። በጣም ቆንጆ አየር ነው። እንደ ልክ እንደ ኢትዮጵያ ያለ አየር ስለተስመማኝ እንጂ አላወቅኩም። አሁን ግን ታገኘዋለህ በደንብ ተዘጋጅቷል። ተሜስ እንዴት ነው? አይ መጨረሻ አካባቢ እዛም ይዘንብ ነበር ስንመጣ። እንግዲህ በሌላው ነገር ተዘጋጅተናል። የልብሱ ምናምን ብቻ አይደለም ማለት ጥሩ ነው። ግን ያለው ተሜ በፊዚካል ተዘቅዝቄ ነው የምተኛ ብዙ ጊዜ። ዶክሌ ወደ እንትን ልግባና፣ ወንደሰን ነው ትክክለኛ ስም። ዶክሌ ብሎ ደግሞ ምን የኬት ስም የምን ስም ነው? የሰው ስም ነው። የምን ሀገር አልሰማው ሰምቼ አላውቅም። ወደ ደቡብ ከደቡብ ደቡብ ክልል ስሞች ናቸው ብዙ አሉ። ከዛ ነው እንዴ ወንዴ መጣ? አንተ ከአዲስ አበባ ነው ዶክሌ እንዴት መጣ? ከዛ የግድ መምጣት ያለብህ ስሙን ይዘህ ወንደሰን ብሎ እንግዲህ በተጨማሪ ነው የተሰጠ። ለምን? የብዕር ስም ነው። የብዕር ስም አንዳንድ ነገር ትጽፋለህ ማለት ነው? አዎ አንድ ብዙ ጽፋለህ። ካልተሳሳትኩኝ ግን አንድ የተጨቆኑ ቀልዶች የሚል እዛ ላይ ነው እንዴ ዶክሌ? ወይስ ከዛ በኋላ? ዶክሌ ከዛ በኋላ ነው። ከዛ እዛ ላይ ነው የወጣው ዶክሌ። የመጀመሪያው ግን ስራ ስለሆነ የመጀመሪያው ስራ ግን የተጨቆነ ቀልድ ነው። አዎ መጀመሪያ መድረክ ላይ የወጣሁበት የተጨቆኑ ቀልዶች ናቸው። አንደኛው ደግሞ ታለ የሚገርመው እሱ ነው። አዎ እስቲ ንገር። መውጣት ነው ደስ የሚለኝ። ያው ውድድሮች ነበሩ፣ ቶም ነበሩ፣ ሌሎችም ነበሩ። ውድድሩ ጥሩ ነበር፣ ግን ብዙ ጊዜ ጋራዥ እየመጡ የራሴ ጋራዥ ነበር። እዛ እየመጡ ስራ እንደዚህ እንደዚህ ያለ ውድድር ለፊልም ምናምን እየተባለ ነው የተጀመረው እና እኔ ምንም አልታየኝ። መጥተው ብዙ ጊዜ ጨቀጨቁኝ። ከዛ ከጋራዥ ወጣው እጄን ታጥቤ ቀጥታ ወደ ተመስገን ውድድር ገባሁ። ተመስገንን እዛ ውስጥ ባየኋቸው ጊዜ በጣም ነው የደነገጥኩት። ድሮ ታውቃቸው ነበር? አዎ በፊልም በእንትን በሬዲዮ በቴሌቪዥን ምናምን እናውቃቸው ነበር። እና ምን ይዤ ነው የመጣሁት? ከጋራዥ እጄን ታጥቤ ነው የወጣሁት። እና ምን ይዤ ብዬ እነሱን ሳይ በጣም ነው የደነገጥኩት። እናስፈራለን። አዎ አይ ዝግጅት እኔ አልተዘጋጀሁበትም። ከጋራዥ እንደወጣሁ ወረቀት እንኳን የሚል ነገሮች አልያዝኩም። ስለዚህ በጣም ደስ የሚል ነገር ነው። እንደፈጠነ እንዴ ነው? ከሱ ብቻ ሳይሆን የሚገርመው እኮ ጋራዥ ሰራተኛ ነበርክ ማለት ነው። አዎ ጋራዥ መካኒክ ምናምን ትሞክር ነበር ማለት ነው። ቦዲ ባትለሜር። አሀ ስለዚህ የደቡብ ሰዎች መጥተው አይሱዙ ያስቀጠቅጡ ነበር። የተለያዩ ብሔረሰቦችን አገኘ ነበር አጋጣሚ። ግን ያንተን ቀልዶች ስናያቸው ዶክሌም የመጣው ከዛ ነው። ብዙም ቀልድ ላይ ከተለያዩ ቦታው ጋራዥ ስለሆነ የተለያየ ሰዎች አጋጣሚ ስለምናገኛቸው ያው ጆሮአችን ትንሽ ጣል አድርጌ ሰማቸው ነበር። እና በደንብ እዚህ ላይ ተኮርክ? ደቡብ አካባቢ የተለያዩ ስራዎችም አሉ። የተለያዩ ናቸው። በተለያዩ ነገሮች ላይ ነው። ግን ተወደደም ብለው ይሄ ዶክሌም ብለው ነው አንደኛው ወጣ። ስንት ብር ነበረ? በነገራችን ላይ እኔም ነበርኩኝ ስራው ላይ አንደኛው ሲወጣ አብረን ነበርን። እና እንደውም ፕሮዲሰሩ ዳንኤል እዚህ አሜሪካ ነው የሚኖረው። ሽልማት ምናምን በደንብ አንበሽብሻችሁ ነበር። ለሰው አስጄ ነው፣ ለባለቤት አስጄ ነው ይገባል። Yeah.
ወደ አንተ ግን መለሳለሁ። ይሄ አሁን ቀልድ ላይ ግን ተኔ በጣም ከየት ጀመርክ አስበለኝ። አልቻለም በቃ ፕሮግራም ነው። እኔም በጣም ልጆኝ ጀምሮ ነው ማቀ ከነሰራይት ጋር ስሰራ ጀምሮ ነውና እንደ የት ጀመርክ? ቀበሌ መሰረት ትምህርት ስናስተምር ማለት ያው መጨረሻ ላይ ማስተምረ ስትጨርሳለህ የፎቶግራፍ መነሻ ፕሮግራም ለሱ ፍራንክ አጣነና ድራማ ጽፈን በፍራንክ ሰውን አሳየን። የዛ ሰዓት የተመለከቱ ባይዘው እዚህ አግኝቻለሁ ዳይት ከበደ የልደታ ወጣታ ነው ማከያኔ አንከባቢ ዳይት ከበደ ፍራንክ አለው ነው። አዎ እሱ ነበር እንደውም ከበብ ውስጥ ማለት በቃ ያ ከበብ ሲመሰረት እንግዲህ እኛን አዩን ጣሩን ገባው ትወናው ነው የጀመርኩት ማለት አንድ ከኮሜዲ ላይ ነው። ከኮሜዲው አልጀመርኩም እኔ ብዙ ያው ቲያትሮችን ተጫውቻለሁ የተለያየ ቦታ ማለት ነው። አሁን ቀደም ባትሪ ያልከው ፍራሽ ሜዳ የሚለው ድራማ ላይ ባትሪ ነው የተጫውቼ ነው። ረጅም ጊዜ በባትሪ ነበር። አዎ አንድ ፕሌይ ኮ ነው ብዙ ቦታዎች ስለተሰራ ምናምን ነው በባትሪ። ከዛ በፊት የተከታታይ የቴሌቪዥን ድራማ አይዋ ነበር አይዋን ባትሪ ወሰደው። ቀጥሎ ደግሞ ወረጃ ወሰደው። ቀጥሎ የሆነ ድብድቡ ሳይጀመር ምናምን አይተለ እንደገና ደግሞ የሆነ ምንድነው አንድ ግቢ ውስጥ ቤቱ እንዳለ ኮሜዲያኖች የተሰራ የነ ደረጃ ምናምን አስረሳደ እሱ ላይ ያው ድብዳቦ ግቢው የሚለው ላይ ድብዳቦ ተባለ። እንደዚህ ያለ ስም እየቀየረ ሬዲዮ ተከታታይ ላይ ቀቤው ሲባል አሁን ያው ባትሪ መሃል ከመሃል ወጣና እዚህ ዘይ ማለት ተመስገን ግቢው ቀቤው አረ ተስበግ ነበር ያው ተስገን ግቢው። ከዛ በኋላ መጣ ወደ ፊልም ስራ መጣ። እንደውም ታዲያ አንተ ለየት የሚያረገ በደም የሀገሩን ትችላለ ገጠር አካይ የሚኖሩ ኢትዮጵያኖች የነሱን ስታይል ወደ ሰሜን ደሞ አይደለም በደም ብለው ወደ ደቡብም ቢሆን ይሄዳለው ደዛማ። ምክንያቱም ያው የምትኖረው ኢትዮጵያ ውስጥ አይደል? ኢትዮጵያ ውስጥ ያሉትን ነው የምትሰራው። በእንግሊዝኛ ተሰራ እንግዲህ ለከና ስለዚህ አንተ ለታሪ ለሱ አሁን ደሞ እዚህ መጣው አይደል? አሁንም እዚህም ኢትዮጵያኖችን አገኛለሁ ብዬ ያንን ነው እዚህ መጣውት እንገፋት አብዛኛውና አክሰንቶቹ ይጋዩ በትወነው የሚመጣ ስለዚህ ያው በእንግሊዘኛ ተዘጋጅቻለሁ ነው የሚለው። እንግዲህ ሰሜን አሜሪካ ተመልካቾች ተኔ ግን የተጨቆኑ ቀልዶችን አብራችሁ ሲሰሩ አስተዋውሳለሁ ያንደ በሄረን ወክለ ነበር የተጫወትከውና እንደውም የሆነ እንትን ላምብ ያለው ለማለት ተጸጽቻለሁ ብለሃል። ተጸጽቻለሁ ሰርክ ከተሰራ በኋላ አለ ተጸጽቻለሁ በሰራው ተጸጸትኩኝ ስላልተጠቀምኩበት እንጂ በሰራሁት ነገር ተጸጽቻለሁ በመሰረቱ ለመሰለ ማከለጂ ጋር ነው የተከነገረ ነበር። ምንም እንደሱ አይነት ነገር የለውም። የዛን ጊዜ የነበረው ልጅ ያኔ ልጅ ተወልዳለች አይ ማስተውሳለሁ የዛን ጊዜ የነበረው ታይሙም ጥሩ ስለነበረ ለሷም ሩጫ ላይ ነበርኩ ምናምን እንጂ ተጸጽቼ በሰራ ተጸጽቻለሁ። ስላላገኘበት ስላልተጠቀምኩበት ነው አጭር። አዎ አይ ከዛ በኋላ የነበረው ነገር ነው ምልህ ወደ ህዝብ ሲገባ በደንብ ማለት ዶር ቱ ዶር ነው የገባው ስራው ታይቶ ትልቅ ስራ ነው። ለኔ መቼም ሙቀና ሰጠኝ አይደለም ከዛ በፊት ያሉት ስራዎች ናቸው ያሉትና ግን አልተጠቀምኩበትም። ያን ያልካገኘህ ደግሞ ብትጠቅም አንዳንዴ ጥሩ ነው እና ጸጸት ሳይሆን ቁጭት ነው። ቁጭት ነበር ትንሽ እንትን ያለኝ አብረህ ስትሰራቸው ከነበሩት መውጣት የማይገባቸው አሁን አንዳንድ ጊዜ ተራ ስድብን እንደ ቀልድ የሚቆጥሩ ሰዎች አሉ። ዝም ብለህ የሆነ ሰፈር ውስጥ የሚወራ ነገር መድረክ ላይ ዛት ወጣ ኤክስፒሪየንስ ደግሞ በጣም እሱ ነው እንደው የሚገርመው በጣም ለየት የሚያደርገው እሱ መቀላቀሉ ትንሽ እንትን ይለኛል እንጂ በጣም ጥሩ ጥሩ ስራዎችም እንደገና ለልጆችም የጠቀመው ነገር አለ እንዲታወቁም አድርጓል። ዶክሌ ማህ ተጠቅሞ አየ ነው ከዛ በኋላ እና አውቶማቲክ ነው የተጠቀመው እንደው እሱ እና ጥሩ ነበረ። ያው እንትኑ ያው ተቀላቅለው የሚወጡት ነገሮች አንዳንዴ እንትን ይሆናል። አዎ እና እሱ ነው እኔ እንትንሽ እንትን ይለኝ ነበር ለከ ነው። ምክንያቱም እንዳልከው ከሱ በፊት የነበረ ሌብላል ይወርዳል። ትክክል በጣም አንደርስታንድ ዶክሌም ልክ እንደዚሁ የአንድ ብሔረን ነው ሞር በደንብ የምትጫወተው እንደውም ከሱ በላይ ወይም ደግሞ ሌላ ስታይል ይዞ አይቀርብም እንደውም ተብለ ብዙ አስተያየት ይሰማልና ዛቻም ደርሶባል ይባላል። ይሄንን ከተቃወሙ ሰዎች እንዴት ነው? ምንም ነገር እስካሁን ድረስ የየት ዛቻ የለም። ገና እንግዲህ እንደ ጅምሩ አጭር ጊዜ ነው። እኔ ያው እንደምታውቀው 96 ላይ ነው ተጀመረው። ጥሩ ነገር ነው ያለው። ከዚህ በፊት ተሰርቶ የማይታወቅ ነገር ስለሆነ ወደዱት እንጂ እኔ በተለያየ ነገሮች ነው የምሰራው። ተለያየ
ብሔረሰቦች ኢትዮጵያ ውስጥ ያሉት ማለት ነው። የሚያምሩ ሊኖሩ ይችላሉ፣ የሚያምሩ ሊኖሩ ይችላሉ። እሱ የህዝብ መልስ ነው። ግን አንተም በደንብ ታውቀዋለህ የቱን እንደሚያምርብህ። በጣም ስለዚህ በዛ ነው። አይ እንግዲህ ገና ጅምር ላይ ነው ያለሁት እንጂ ይሄንን ገና ይቀጥላል ነው። ወደ ሌሎቹ እንነካካቸዋለን። ግን እንደው ትክክል ነው ብላችሁ ታስባላችሁ? ተመ የሁለታችሁም ሊሆን ይችላል ጥያቄው። ዝም ብሎ መቀደድ አይቻል? ለምንድን ነው ገደብ የሚኖረው? እኔ ገደቡ እስካሁንም ገደብም የገደበንም የለም። ከየትኛው ነው የምትገድበው? እኔ አሁን የማይገባኝ ነገር እኔ አሁን እናቴ ኦሮሞ ነች፣ አባቴ አማራ ነው፣ እኔ ከትግሬ ወልጃለሁ፣ እህቴ ከጉራጌ ወልዳለች። የእውነቴን ነው የምልህ፣ እኛ ቤት ውስጥ እንደዚህ አይነት ነገር አለ። እዛ ውስጥ ኖረ እነማ የሚያወሩትን ነው ቀልድ የማደርገው፣ ወይ እነ አቤ ሲያወሩ የምሰማው ነው፣ ወይ ጎረቤትህ ነው ምናምን። ሁሉም አለ እዛ ውስጥ እየኖርክ። ከዚህ ውጭ ብትሰራ ደግሞ ምንድን ነው? ከዚህ ውጭ ምን ትሰራለህስ? እውነትም ካራክተር ስታደርግ እኮ እማይን እንደ አንድ ካራክተር ባደርግ የግድ ነው። አክሰንቷ እማይ የምታወራውን ስትሰማት ያለው ነገር አለ። እንደገና ያም አለ ወዲህም ዞር ካልክ ደግሞ አለልህ አይደለም እንዲ ወገለ ለወቅ እና ከዚህ ውጭ አትሰራም። እና ገደብም የለውም በመሰረቱም ገደብ እስካሁን አልተገደብንም። ሊኖረውም አይገባም ብዬ ምና አይገባም። እና ጨዋታ አለ ነው ጨዋታ ነዋ ኮሜዲ አይደል? ልክ ነው። እንደዛ አይታይ ምናልባት ህዝቡ በዛ ምናልባት ላይ ይችላል ማለት። አሁን አንተ ስትሰራ ለመሰለህ፣ አሁን እኔ በጉራግኛ አክሰንት ጨዋታለሁ ስጫወት አንተ ትስቃለህ። አሁን ጉራጌ ሆኖ ደግሞ እንዴ በእኛ ነው ምናምን የሰራው ይላል። እንደዚህ ብሎ ነው የሚለው። እኔም ይሄንን ያልኩት በእኛ ላይ ነው የሚሰራው ሲል እኔም ስሰራው በእኛ ላይ ነው የሚሰራው ነው ብለው። በሌላው ስትሰራ ግን የሚስቀው እሱ ነው። በሌላኛው አክሰንት ስትጫወት ይስቃል። ፈታ ብለህ ደግሞ ትጫወታለህ። ገብተዋል። ጉራጌ ባይዘወይ በጣም ጨዋታ የሚችሉ ናቸው እና ከነሱ ጋር በጣም ስለምጫወት እና እንደዚህ ነው። የኔ የምትለው የለም። ጨዋታ ነው፣ በህይወት ነው የምትጫወተው። ሁሉንም በቃ ኢትዮጵያ የሚባለው ነገር ጠቅልሎ ይዞታል። እሱ ነው የምንጫወተው። ምኑን ትለየዋለ? ምንም ለየት። ዶክሌ ደግሞ የአዲስ የተጀመረ ደስ የሚል ስታይል አለ። ኢትዮጵያ የሳቅ ምሽት ነገር እና እንደውም በወር አንዴ ነው ሻራትን ኢዮብ እንደዛ ይሰራል መሰለኝ አይደል? እዛ ላይ ሁለት ወር አካባቢ አንተ ዶክሌ እንደሰራ ጠፍተሃል። ለምንድን ነው? ምን ተፈጠረ? ምን አለ መሰለህ፣ በየክፍለ ሀገሩ ስራዎች አሉ፣ የሚጠይቁ ስራዎች አሉ። ስታንድ አፕ ኮሚዲ እና በቃ ወደየ ክፍለ ሀገሩ አቅሜን ሊየው የህዝቡን አስተያየት ሊየው ምናምን ብዬ በብዛት ነው የምወጣው። በተለያየ ክልሎች እወጣለሁ። እረፍት በሚኖረኝ ጊዜ ሸራተን እገባለሁ። ኢንተርኮንቲኔንታል ነበር ምናምን ብዙ ስራዎች ነበሩን። በጣም እረፍት የለንም ነበረ። ህዝቡም እየወደደው ስለመጣ በቃ ያ ነው። ቢዚ ሆነኝ ሆኜ ነው ነው እንግዲህ ቢዚ ቢዚ ነው። እንዴት አይነት ነገር መሰለ፣ ስትጀምር የገባው አግሪመንት በየወሩ ነው አግሪመንት እንትን የምትለው ከይሳ ቃል ጋር እና እሱም ያው ጀመረ። ያው ሁለተኛው ወር አግሪመንቱ ከመምጣቱ በፊት ሌላ አግሪመንት የክፍለ ሀገር ያዘ ወጣ። ስለዚህ እስኪመለስ ድረስ አንድ ወር ያልፋል ወይ ምናምን እንደዚህ ሳይንስ አያደርግ ማለት ነው። መሀል ላይ ገባና ይሰራል። አንድ አመት ሙሉ ሰርተናል ከይሳካል ኢንተርቴንመንት ጋር እና ደስ ይላል። ባይዘው ይሳካል ሌላም ጀምረን ነበር። አሁን እዚህ ያመጣን ኢትዮድን ኢንተርቴንመንት ነው፣ ያዕቆብ ቅድስት ባየልኝ ነች እና ያው ያዕቆብ ነው እና እነሱ ራሳቸው ቪላ ቬርዴ ደግሞ እዛ ቦታ ላይ እንድንሰራ እንድንጀምረው ሁሉ አድርገውት ነበር። ከዛ በኋላ ኢንተርኮንቲኔንታል ምናምን እንደዚህ የተለያዩ ቦሌ ሮክ እንሰራ ነበር። ኢዮብ ግን የመጀመሪያውን ይሳቃል ኢንተርቴንመንትን በመጀመሪያ ሲጀምረው ራሱ ሂልተን ቀድሞ ሰርቶት ነበር። በመሀል ጋፕ ነበር። ከዛ በኋላ ሮክ ቦታ ምናምን ነበር አለ። ሮክ ቦታም ነበር ግን ያው በኋላ ይሳቃል በአንድ ላይ ሰብሰብ አረገና ኮሜዲ ብቻ አይደለም ፖቲክ ጃዝም አለው። ደስ ይላል ስብስቡ፣ ደስ ይላል። የተለያዩ እነ በእውቀቱ ስዩም እነ በእውቀቱ እዚህ መጥተዋል። እዚህ ነው ያለው? እዚህ ነው ያለው። እንዴ ታዲያ ይሳቃል እንዴት ነው? እዚህ ነው ያለው። እዚህ አይሰቅም፣ እዚህ ይሳቃል ሊሆን
ተራቸው እነዚህ ይሳቀ ነው እዛ ይሳቀ ነው አንዱ አሉ ልጆች አሉ እና ያው እንግዲህ ደሞ ተራው ወደዚህ ሆነ እዛ የተሰሩ ስራዎች አሉ አሁን ብዙ ጊዜ በቪሲዲዎች በምንም እዚህ ይመጣል እንደሚያዩትም ደሞ አይተናል ያንን መድረኩ ላይ ያሉትን የስታንድ አፕ ኮሜዲ በተለይ ያው ከተጀመረ በኋላ በልዩ እንትን ነው ገብቷል አዳዲስ ስራዎች አሉ ምናምን እነሱን እዚህ ለማሳየት ያው ምትጓጓውም አላል በደንብ ተዘጋጅተን ነው ምክንያቱም እነዛ ስራዎች ሲዲዩም ላይ ምንም ላይ የሌሉ ናቸው አሁን ተዘጋጅተን እየመጣናቸው አዲስ ስራ ነው አዲስ መንፈስ ታሜ ግን ለመጀመሪያ ጊዜ እንደካገር ወጣ ከቤትም እንደዛው ነው ተጣርቼ ያለው ከተሳ ተነሳ አሜሪካ ነው የገባው እንዴት ነበር የአውሮፕላን ጉዞ አይ በአውሮፕላን ሄጄ አላቅም አይደል ሄጃለሁ እንዴት ነበር አጠቃላይ ረጅም ነው እና ያ በጣም እንትን ነው እንቅልፍ አልተኛ ማለት የሆነች ነገር ሰምቻለሁ እዚህ መጥተህ ታስተካከላት ካላስተካከልከው ችግር ነው ምናምን ተውን ከተኛው ያው እንግዲህ አሁን ሰላም አሳድረኝ ብለህ ማታ ነው ስንተኛ እዛ የነበረው እዚህ ቀን ሰላም አሳድረኝ ብለህ ወደ ውጭ ትወጣለህ እንዴ በቀን ነው እና ተታምታታ ስለዚህ እሱን ለማስተካከል አብረናቸው ተኛን እና የተቀበሉን እና ያቆብ አይደሉ ኢትዮድ ኢንተርቴንመንት አምጮቹ ማለት ነው ስለዚህ በክብር ሲቀበሉን ያው በዛውም ኢንፎርም ሲያረጉን እኛም አውቀናላለን እንዳተኙ እንዲስተካከል በኋላ ተኛላችሁ ምናምን ኦሪየንትድ ነን ማለት ነው እንግሊዝኛ ቻልኳየ በቃ ይሄ እንግሊዝኛ አለቀላችሁ ዘንድሮ ዶክ ላይ ተመጀመራ ነው ከሀገር ስጣ ወይስ አይ ዱባይ ሄጃለሁ ዱባይ እንዴት ዛሬ አመት ምናምን ነገሮች ዱባይ ነበር ጥሩ ነበር ዘው አዎ ዱባይም ጥሩ ነው እቺም ግን በእግራቸው ነው የሄዱት እዛ ድዋይዱት ለምሳሌ አውሮፕላን ላይ ገብርኤል እንደናገራለ አይ ማን ይሄን ነገር ማን እንደናገራ ነበር አውሮፕላን ላይ ምን ነበር ነገር አለ እንደናገራ አይደል እንደዚህ እኔ ታኛው እኔ አው እንትን ነኝ ቀድም የነቀጫለውና ወንበር ላይ ያለውን ዝቅ አርገ ታኛውና ያኛል እኔ ወደ ታች ዝቀልበታለሁ መተኛ ትፈልጓል እንዴት አርገው ነው ሲል ያው ለተጎን ያለውን ምን ስለው ይታለው ነው እንዴ አንተ ከነሰራይት ጋር ዱባይ በእግር ነው ወይስ በሰራይት መኪና ነው አይደለም ረስተው ነው ረስተው በእግዚአብሔር ሌላ ማን አየሁና አንተ እንቅልፍ ያዘህ ሙት ያውናት ነው ማለት እና ነሰራይት በእግር ነው ወይ ዘው ሄዱት እንዴት ነው ምናም ብዬ አሁን ያሳምረው አሁን ያሳምረው አይ እኔ ነኝ ቀደም ብዬ ሄድኩት እንግዲህ ቀድመዋል ማለት ነው ቀድመዋል ቀድሜው ስለሄድኩኝ ብዙ ነገር አሳይቻለሁ ምን ለምሳሌ ለብጦ ታኝቼ እኮ ነው የጠየከኝ አደን ተዛ ተው ብቻ ወለ ብቻ ማናውቁም ነገር አውሮፕላን በጣም ያሳቀኝ ይሄ ነበር ዱባይ ሄጃለሁ ምናምን ነገር ሲል በቃ እሺ አውቄ ነው ጠብቄ ነው ማነሳው እሱ ያው ዱባይ ሄዷል አቀድሞ ስለዚህ ያው ሆስቴሶቹ ይሰጡናል የሆነ ነገር እስኪ ከፈት ተጠብቀዋለሁ አንድ ነጭ አለ ተጎን እሱ ነገር ይነገራል አይ ንገረ እንደው ምን በፈረንጅ አክሰንት ነው ፈልገው ምን እንዳልኛል ባንቴ ባንቴ አይ እሱን መታና አይ አንተ ስለያየ ይሁን ነገር በላና እሺ እት ከተሰለ በኢትዮጵያ ነገር ማለት ነው ዘንድ አዎ በኢትዮጵያ ላይ ስጥ ይላል እንዴ ምን ሆነ ነው እናሰ ይሄ ነጫጭባ እሱን አመኘ ጉዶ እንኳን ፈረንጅ ስለሆነ እሱም ይበላው ትክክል ነው ብሎ እሱ እንደሚመቸው ነው ይበላውና ከቢሆን መጫወት አጎረሰኝ በጣም ለብቻው ካስብየ ስነግረው ለስላሳውን ለው ላይ ገለበጠው ተደፋብኝ ላይ ለስስቅ ይሄ ነጫጭባ ጉድ ሰራኝ ያቃል ብዬ ያለ እሱን ተከትዬ በልቼ ያለ እሱ በልቶ ጨርሶ እንትኑን ቀቢያውን እንጂ ማልቀም የሚቀባም ነገር አይደለም እንዳን ቀበኔ እንም ቢከተል ይሻል ነበር ነጭን ተማምነው እኮ ነው እሱ መጀመሪያ ጨርሶታል ምንን ልከደል እስከዛ አንተ አንድ ነገር ቼክ ታረክ ነበር ይሄ ነጫጭባ ጉድ ሰራኛል ቼክ ያደረኩ ሆስተሶቹ ጋር በጣም ብዙ ሰዓት ወደ ውስጥ ወሎ ገብተን ነውና ፎቶው ልስነነሳ ነበር ደስ ይላል ጉዞ እንትን አላለም ብዙ ኢትዮጵያውን ደሞ አለ እዛ አዎ አብሮ ይመጡ ነበር አና ጥሩ ነበር በጣም ደስ ይላል ጉዞ ከሰልቺም ቢሆን አዎ 16 ሰዓት ተማማ ቁጥሩ ቻይኛ ማለት ነው እንዴ ነበር ወደዚህ 16 ሰዓት አርፈናል አይ ማርፈ ሮም ላይ ሮም ላይ አረፋችሁ አልወረድንማ ምን አረፍነው አዎ ማለት አይቻልም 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 እሺ ካልተቻለ ያው 16 ስለዚህ አንተ ማሳተኛ ነው የመጣው 16 ነው አዎ እዚህ ሌላ እንቅልፍ ወንበሩ አልጋደም ብሎኝ ተናገረ ይኸውልህ ጨርሳታ ተመስገን እኔ ያሳይቼ ከሀገር ውስጥ አልሄድኩም ብሏል እሺ በቂ ነው ይሄ በቃ እህ
ወጥቻ አላቀም ብሎ ነው ብሎ ነበር እንደገና ለኢሊያስ እና በአውሮፕላን አልሄድኩም ነው እንደ ከሀገር ውስጥ አልሄድኩም ማለት አዎ አሞተ ምን ነው ሊሄድ ይችላል እንዴ ሊሄድ ይችላል ብዙ አለ አይደል ኢትዮጵያ ውስጥ እኮ አለ አይደል በየክፍለ ሀገሩ ምን ነው ሊሆን ይችላል የገጠመን ይሄ ነው አባጭ አውሮፕላን ውስጥ ዶክሌ የሆነ ጊዜ በጣም የአይን እንትን ኖሮ ህክምና ማድረግ ፈልገ ነበር መሰለኝ በጣም እስቲ ያን ጊዜ አስታውስ አዎ የዛን ጊዜ ከአራት ዓመት በፊት ያው ጋራዥም እሰራለሁ አሁንም ጋራዥ ተሰራለሁ እንዴ አሁን ትቼዋለሁ አሁን ዝና መጣ ጋራዥም እሰራለሁ እዛም እሰራ ነበር ሁለት አይነት ነገር ነው ነገር ነበር የቱ ጋር ልርጋ አላውቀውም ይሄም መጨረሻ የመጣ ነው ይሄ ደግሞ ብዙ ጊዜ ቤተሰብ ያሳደኩበት ነውና ወደታች ወርጄ ለመውጣት ሆን ውዝግብግብ ብዬ ነበር በቃ እና ጋራጅ እየሰራው እጮቁ ማነው ጋሽ ፖሊሱን አውራን እንሰራ ነበር ጋሽ ፖሊሱን ከበው ጋር ምን እንደለም እሱ ከበው ጋር ዳም ቢሲዲ ነው ቢሲዲ ነው ማለት ዘፈን ነገር ነው ጋሽ ፖሊሱ እስቲ አስታውሰን እስቲ ባለው ምን እንደ ጋሽ ፖሊሱ ጫትን እስቲ ጋሽ ፖሊሱ ጋሽ ፖሊሱ ጋሽ ፖሊሱ አሁን ግጥም የለም ግጥም መጨረሻ የለም አይ ከእንትኑ ውጪ ጋሽ ፖሊሱ አንድ ዘፈን ነው ሲዲው የተለያዩ ጭውቶች አሉ አይደል እዛ ላይ ጭውታ በከበቡ ጋር ነበር ያጫጫተው የሚለው እሱም ዘፈን ነው አይ አይደለም ጭውት ነው ጫካ አለበት ምንድነው አንተ ጫጫታ ታጄ ወደ እንደልፈጠው እና እንሰራ ነበርና ሁለት አይነት ነገር ሆንኩኝ ጋራጅም እሰራለሁ እዛም እሰራለሁ ከዛ በዛ አጋጣሚ ጋራጅ እየሰራው ያለ እና ወደ መጨረሻው አካባቢ ብረት ተሸርፎ ነው እኔ ውስጥ ገባ ሆስፒታል ገባው በቃ በጣም ተምታቶም ነበር እነቶም እየጠየቁልኝ ነበር የህክምና ማደርግበት ነገሮች የማመቻቸው እና ብዙ በቃ ጣውረት ነበረው አልተቻለም አካሄዱን አላወቅንበትም መጀመሪያ ቀድመን ያወጣናቸው ነገር ነበር በመጽሔት በምናምና ሰው ያገኘው መሰላቸው አገኘ ታከምክ ዳንክ ነው ግን አሰልች ስለነበረ ተውኩና ወደዚሁ ስራ ገባሁና ተሰራ ማለት ነው ግን አይኔ እንዳለ ነው እኛ አይኔ ግራ አይኔ ብረት አለ አሁንም ዶክመንቱን ወደ ባንኮክ ልከን ነበረ ታከምኩበትን ከዛ አንድ ወር ከ15 ቀን ተባለ አልተቻለም ገንዘቡና ተውኩት በቃ ከመጠን በላይ እዚህ እንግዲህ ወይ ነገር አይጠፋም ያላል እንግዲህ ያው እንደ እግዚአብሔር ቸርነት እንግዲህ እየሰሩ መንቀሳቀስ ነው ግን ፌመስ ከሆንክ በኋላም የተወሰነ አመት እንደሰራህ ነው አሁን የነገርከኝ እንዴት ነው አልጨመረም ገቢው ጨምሯል ጥሩ ነው ያው በፊልምም በሲዲም ጥሩ ነገር ነው በቃ የህዝቡ ፊድባክ ጥሩ ነገሮች አለ ያ ነው እንደውም ጠንካራ አድርጌ እንድሰራ ያደረገኝና የመጀመሪያ ጊዜ ቅዥብርብር ያለ ነገር ነበረ ይሄ አዲስ ነው ቤተሰብ አለ እዚህ ሳየው ሊገኝም ላይገኝም ይችላል አይነት ስራው እኔ በደንብ ዘልቄ ስላልገባሁበት የግድ መስመር ያስኩኝ እንግዲህ አላህ ይርዳ አሜን አሁን እንግዲህ ይሄን ልክ እናንተን አቶ ዮብን የእናንተን ፕሮሞተር ካናገር ነው በኋላ ብዙ ጠያቂዎች መጥተዋል በኢትዮቲዩ በጣም ብዙ ተመልካች አለ ያቆብን አቶ ያቆብ እና ብዙ ጠያቂዎች መጥተዋል የተወሰኑት እንደወጣ ነው አድናቂ በጣም ብዙ አድናቂ አላችሁ because ውጭ ሀገር የሚኖር ሰው ያው የኦንላይን እንትን ስላለው በደንብ አክሰስ ስላለው እናንተን በደንብ እና በደንብ መዘጋጀት አለባችሁ እና አድናቂዎቹን በኋላ የተወሰኑትን ገልጻለሁ ግን ጥያቄም ስለሰበሰብን ጥያቄዎቹን እንጀምርና ሌንጂሳ የሚባል ከአዲስ አበባ ነው የጠየቀውና ዶክሌ በኑሮ ውድነት ስንማረር በአንተ ቀልዶች ነበረ ፈገግ የምንለው አንተም ጥለህን ሄድኮይ ለነገሩ የማይተውን ፈጣሪ አለ ይላል ጥለህን አትመለስም እንዴት ነው ምን አለ መሰለህ ሁሉም ለእንጀራው በየሀገሩ ይሄዳል
የመመለሱ ጉዳይ አጠራጣሪ አይደለም። እመለሳለሁ። ቤተሰብ አለ ከሀገር ውጭ ምን አለ ትሰራለህ ትመለሳለህ እንጂ የመቅረት ጉዳይ እንኳን አይታሰብም። መለሳለሁ እንተና ኢንተርቪው ዝውሉ ኢቢኤስ ላይ ነው ምንድነው ያለው ለባለቤት መልእክት ተምታስተላልፈ በመጣን ባልመጣን በሩ ዝግ ይወጣው ነው ማለት ያለው ነገር ሁሉ ያስቀይ ነበር ሄዷል አይደለም። ተመይ ግን እንዴት ነው አንተ? በሰላም ነኝ እግዚአብሔር ይመስገን። ተመለሳለህ እንዴ? አዎ መመለስም መመለሳለሁ። እንደገና ደግሞ ሌላ አዲስ ስራ ይዘህ ተመጣላ ማን ያመጣል ወደዚህ? እዛ ተሰራለህ ብዙ እንትኖች አሉ ገብቷል የተጀመሩም አሉ ስራዎች ሁለት ደግሞ አዳዲስ ነገሮችን ይዘህ ምናምን ደግሞ እንገናኛለን አይቀርም። ለስንት ጊዜ ይመጣሽ ታጠቃለህ? በትንሹ 6 ወር አመትም ሊሄድ ይችላል በመሰረቱ ከ6 ወር አንድ አመትም ሊሄድ ይችላል እንደ ፕሮግራሙ ማለት ነው። ከዚህ ከመጀመሪያው አሁን ከ20 ጀምሮ የመጀመሪያው ስራችን በ20 ነው የሚጀምረው። እዚህ ዲሲ ነው አይደል? ዲሲ ነው። ኮሎምቢያ ዩኒቨርሲቲ ነው። ኦኬ። ስሙን በትክክል አልያዝኩትም ቦታው ስፔሲፊክ ስሙ በኋላ 16 ስትሪት መሆኑን አቃለው እንትኑና ያደረሽ እና አሁን በ20 ነው አዳራሹ ነው ደና አይተናል እና ኮሎምቢያ ሃይት ሰሪ እንደሱ አይመጣ አዎ በ20 በዚህ 20 ማለት ነው። አዎ 20 እንጀምራለን ከዛ በኋላ የተለያዩ ስቴቶች አሉ እና ከፍታለን ረጅም ስራዎች አሉ በተለያዩ ስቴቶችም ስላሉ ማለት ነው። ስለዚህ ኦክቶበር 20 እንግዲህ የመጀመሪያው ዶክሌና ተሜን ቂቤ እንዳመልጣችሁ አይ በጣም እርግጠኝነት ነው ታማመን። ጄኒ ደግሞ ከአዲስ አበባ የቤተሰብ ጉዳይ ነው የጠየቀው አግብታችኋል ወይ እንዴት አሁን ብለህ ነው አርገን የቤተሰብ ሁኔታ አግብቻለሁ ከዚህ በኋላ ደግሞ እዛ ሲሄድ እንዴ እንደገና ደግሞ ያገባታለሁ ራሳት ድጋሚው ልጅ አይደለም ድጋሚው ባለቤቴን አገባታለሁ የልጅ ስለታ ልጅ ያው ጨምራለሁ ስንት ናቸው 5 ናቸው ጨምራለሁ ብዬ ነበር ግዜ አጣው እሄ ብለስ ነው አይደለም ግዜ አጣው ያው በየክፍለ ሀገር ወየን በየስቴቱ አሁን ያ ሳተስ ተከፍጂ መጣና ያው ደግሞ ያገባታለሁ የሚል እቅድና ፕሮግራም አለ ወደፊትም ወደዋለ። ቂቢ እንግዲህ ካንተ ጋር በደንብ ስለምንግባባ የልጅህን ነገር በደንብ አውቃለሁ በጊዜው የነበረውን ነገርና እስቲ ንገረን ሌላ ጨመርክ እንዴ ኒጋ ጋር ቆይ አልጨመርኩም እናኒ አለች አንድ ልጅ አለችኝ እና ያው ታውቃታለህ እናኒ በቃ ዝም ብሎ ያንስብኛል አሁን ወዳታለሁ ምናምን ዝም ብሎ ይሸት ይመስለኛል እና በቃ ከሷ ጋር በጣም ብዙ እንትን አለን በጣም ቅርበት እና ከልጄ ጋር በጣም ብዙ ነገርም አላት እሷ በጣም ታዝናናኛለች ምናምን እና አንድም እሷ ነች እንግዲህ የትመለሳለሁ የሚለውን ጥያቄን ሁሉ ራሱ መልስ የሚሰጠው ማለት ነው እሷ እዛ ነች እና በቃ ትዳራለሁ ሆይ ልጅ አለኝ ስለዚህ ያስታውቃል ማለት ነው። እና ያው ግን እኔ ደግሞ እዚህ ሀገር ትንሽ ኖር ያለውና ለልጅ ያመቻል እንደው ሳይው ያገር እሺ የመሳብ ነገር እኔ ነኝ መጀመሪያ ልመቻት የሚገባው ከሀገሩ በፊት አይደለ አብራ እንግዲህ ልጅ ተመልሶልኛል። እሺ ሮንዳስ ወይም ሮዳስ ነው ይመስላል ስሟ ከአዲስ አበባ ለዶክሌ ይሄንን ሙያ ከመያዝ በፊት ምን ሰራ ነበር? አይገስ ተመልሷል ጋራጅ ቺፍ መካኒክ ነበር። ቺርስም ጭምር ቺፍ መካኒክ ነበር። ባትላሜራ ከካ ቦዲ ነበር። ኦኬ ያለ እስከ ትንሽ መኪና ታብለ ረጅም ጊዜ ነው የሰራው ረጅም ጊዜ አይ በጣም እና ሌሎችም ሰዎች ሲመሰክሩ ያገኙዋቸው ሰዎች አሉ በፊት እሱ የሚሰራው የነገሩኝ አስደንግጦኝ ተሻለ ጋራጅ ምናምን አካባቢ በቃ እዛ አካባቢ የሚሰራ ሰው ስለሱ ነግሮኛል። እዛም አካባቢ ሰርቷል አላ ግለ ተመስገን ደሞ ባልሰሳ 3 ቁጥር ማዘር አካባቢ ነው በኮንዶሚኒየም ቤት ውስጥ የምትኖረው ይላል። እጣ ደርሶ ነው ወይ? በጣም ደረሰኝ። ይሄ ኮንዶሚኒየም ቤተሰብ እጣ ደርሷቸው እዛ ነው ያሉት ልጄ እነሱ ጋር ስለሆነች ማለት ነው። እኔ ደሞ እዛ ግቢ ተከራይቼ ነው ያሉት ወደ ጦር ኃይሎች ሞቢል ግን ወደ አራት 3 አመት ገደማ ነው። ከዛ በፊት ያው እኔ እናንተ እንታወቃለን ከዛ በፊት እኔ ልጠይቅ ነበር ከመቼ ወዲህ ቀየርከው ብዬ ነው እንጂ ጨርቆስ ነው እንታወቀው እኔ ጨርቆስ አው ተወልጅ ያደኩትም ናኒም የተወለደችው ጨርቆስ ነው። ያ ተጽኖ አለ እንዴ አከባ በጣም ለኮሜዲው በጣም
እዛ ሰፈር እንትናቸው ሁሉ ቀልዱ የሁነቴን ነው ምን በጣም ብዙ ነው ያለው በብሶት ሁሉ ቀልድ የሚወጣበት ቦታ ተማረው ሲያወሩ እኔ ወደ እንጀራ ቆይ ቀይረዋለሁ ገብቷል ለኔ ይጀዳል እህ ከኛዚ ጥዩ የለቀመ ይወሰደ ፍራግ ያገኝበታል ባላለው እንዶ እና ቂርቆስ በጣም አሪፍ ቦታ ነው የቂርቆስ ልጅ ነኝ ያደኩትም እዛ ነው 25 ቀበሌ አዎ ደስ ይለኛል የዛ ሰፈር እስቲ አንድ ሁለት አድርገን የቂርቆስን እስቲ ምን ደወረደ ዝም ብለ የሚባል ነገር አለ አይ በጣም ነው አሁን ልጅ ለምሳሌ ልጅ ወድቆ ስታነሳው ምን ይባል አሁን አይ በይውልክ እዛው ነው እንግዲህ 24 ቀበሌ አለ አይደል 24 እና 25 ቀበሌ ልጆችን በሆነ አጋጣሚ ወይ ለቅሶ ላይ ምናምን ታገኛቸዋል አይደል እርስ በርስ ሲተራረቡ ስትሰማ ነው እናንተ አላቀም እንዴ ምናምን ምናምን እየተባለ ነው የሚጀመረው ምናልባትም እንደውም የተጨቆኑ ቀልዶች ላይ ጌታቸው ባይ የሚባል የዛ ሰፈር የኛ ሰፈር ልጅ አለ ለኪኪ ቀልዶችን ያቀብላት የነበረው ኪኪ የቂርቆስ ልጅ አይደለች የቂርቆስ ልጆች ብላ ሰርታ እነሱ እሷ ተጠመደች አቀባዩ ሌላ ሆኖ ማለት ነው እና እዛው ነው የሚፈጠረው ቀልዶቹ እዛው ጋር ነው የሚፈጠሩት አሁን እኔ አንድ ጊዜ በጣም ለራሴ ያሳቀኝ አለ እዛ ምንም እሳት አይፈሩም ወይ ምናምን የተባለው ያለ እሳት ነዶ በቃ እሳቱ ሰዎች ምናምን በቃ ምንም እንትን አይሉም አለ ወዲያው እሳት አደጋ ምናምን ሲመጣ አለ እየሮጡ ግብት ግብት ጥፍት ሲሉ አለ እነዚህ በቃ እሳት አደጋ ነው የሚፈሩት ማለት ነው ሲባል አለ ወዲያው ራቁታቸው ነው እዚህ ጋር መርጨኝ እዚህ ጋር መርጨኝ ያለ ምናምን ብሎ አውርሶ እንግዲህ 24 ቀን ልጅ ነው በቃ መታጠባቸው ማለት አሁን ይሄንን እዛው ጋር ነው እንግዲህ ያወሩት እና ቀልዶቹ እዛው ሲተራረቡ ምትመጣነች ያው አደባባይ ስትወጣ ያው እንግዲህ በብዛት ህፃን ልጅ አለ እኔ የሰማው ደግሞ ደስ ያለኝ እንት ላይ ፈለከው ስለገበሽ ህፃን ልጅ በየቦታው አይደል አው የተሳሉ አይደል እንዴ ይበዛል አይበዛም ይበዛል አይበዛም ብቻ ይሄው ተረብ ያመጣው ነው ማለት ነው ክሬቲቭ ናቸው ልኩምልህ እነ ዘነበውላ አታቆማን ዘነበውላ ጋዜጠኛ ነው አሁን ዘነበውላ ሲጫወት አፈን አያስቀድነው እግዚአብሔርን በጣም በጣም ነው የሚጫወተው እነሱ ሰፈርም አለ የኛ ደግሞ መግቢያው አለ አይደል ኮረኮንች ሰፈር አለ ኮረኮንች ሰፈር ምናምንና ያው ሁሉም ቦታ ልጅ እንዳለ ሁሉ እጭ ጫወታሉና በዛ ያው ልጅ ያሳዝኑ መንገል ላይ ከፍ ካረካለ አባቱ ተገኘ ይባላል አሁን ይሄ እንግዲህ እዛ አንዱን እንትን ተራው የተፈጠረች ነች ባይዘወይ በጣም በጣም የሚገርሙ ቀልዶች ነው ያሉት እዛ አካባቢ እኔ ደግሞ ያው አሁን ለሃያም አለኛ አልናገርም እዚህ ጋር እና በጣም ብዙ ቀልዶች አሉ እዛና እንትን ኳስ ሜዳ በጣም ኳስ ሜዳ ጨዋታ አለች በጣም ሰማሃል ከአዲስ አበባ ይሄ ለሁለታችሁ ነው ጥያቄያችሁ ቀድም ትንሽ ነካክተናል ግን በደንብ እንትን ካላችሁት ለምንድን ነው ብዙ ጊዜ ቀልዶቻችሁ በብሔር በኦሮሞ በወላይታ በትግሬ ብሔረሰቦች ላይ የሚያነጣጥሩት ብሔርን የማይነኩ ቀልዶች ለምንድን ነው የማትቀልዱት ተሜ መልሰዋል ግን ከዚህ ብሔር ሌላ አሁን የጠራቻቸው ብሔሮች ብቻ ሳይሆን በጣም ብዙ ብሔር ብሔረሰቦች አሉ እኛም አንዶቹ ነን አይደለ ስለዚህ ከዚህ ውጪ በምን ብንላት ብትነግረን ደስ ይለን ነበር ከዚህ ውጪ የምናቀውም ኑሮም ይሄ ነው ከዚህ ውጪ በምን ቢሰራ ነው አሁን ለምሳሌ እህታችን ደስ የሚላት ቻይንኛ ለሌሎቹ ስለማይገባ አንሰራ በቻይንኛ አንታሰራም በእንግሊዝኛም አይሆንም ከዚህ ነው የወጣውና ከዛ ውጪ ልንሰራ እንችል ዶክሊን ተላል አዎ በቃ ያው ቶም መልሶታል ከሀገራችን ውጪ ሌላ ምንም ሊሆን አይችልምና ብሔር ብሔረሰቦች ያለን ሀገር ነች ከዛው የወጣን ስለሆነ በዛ እንጂ ብሔርን የመናቅ ብሔርን የማንቋሸሽ ነገሮች አይደሉ ሰው ራሱን ያንቋሸሻል እንዴ ራስህን እኮ አንዷኛ አይደለም ስለዚህ ማንንም እንትን ይሄ ነው እኔ ለዛ ነው የሚመስለኝ ልክ ነው ስለዚህ ቀልድ ሲባል በቀልድ መታየት አለበት ነው በቃ ቀልድ ነው አመንሰረው ትክክል ነው ለዚህኛ እንስማማለን ልዑል ደግሞ ከኮሎራዶ ወደኛ ጋር በቃትሉ ሞይና አላችሁ አረጋግጠናል እንመጣለን ማለት ነው አዎ በርግጠኝነት እንመጣለን ስለዚህ ተራው ሲደርስ ያው ከቻላለን ያሬድ ለሁለታችሁም ነውና አሜሪካ የመጀመራችሁ ነው ወይ ከሆነስ ምን ተሰማችሁ ይላል በሚቀጥለው ሁለተኛችን አዎ በሚቀጥለው ሁለተኛ ዛሬ አንደኛችን ባሁኑ አንደኛችን ታራት ይያል ይደጋገም ቀጥላል ማለት ቀደም ተመለሰው ወርቀታ የምትወዱት የእግር ኳስ ቡድን ምንድነው ይላል ዶክሊ ማናም ደግፈው ኳስ ላይ እንደናንተ ኳስ አንድ ጊዜ እንደም ኳስ ወጥለኝ የ ኮሜዲያኖች ምናምን ነበር ቡድን ነበርና
ግጥሚያ ቱታ ማን ቁምጣ ለበስኩ ምናምን አደረኩኛ ማለያ ኳስን ድብልብል መሆኗን እንኳን በነሱ ዘንድ ለቅ እንኳን መጫወት ማለት ነው እና ቦታ ይጃ ቀበሉኝ ያበላሽው ነው ያንሻፈፈው ነው ምናምን ግን እግዚአብሔር ይመስገን ጎል አገባው 3 ጎል ሃትሪክ እንተንሰል ኡ ዶክሊ ሃትሪክ ምን 3 ጎል ነው አገባ አው አይ አገብቷል ጎል ታደስ አንተ 3 ነው እንደገ አው እኔ ደም አምጣምጣ ነበር የሚለኝ አይ ግን 3 መሆኑን አላውቅም ግን አገብቷል የእውነት አገብቷል ነው አው ላንተ አንድ ቀብዬ ምርጥ የኔ ጎልማ 4 ነው በላት አይደል የኔን ምን ልበለው ያንተን አይ 3 አለ በቃ ይሆናል ነህ በጣም ኳስ ጫውት ነበር ያው በልጅነታችን አዲስ አበባ ልጅ ነኝ ዘተካው ቢኖ አዲስ አበባ አስተይና አዲስ አበባ መድኃኔዓለም ትምህርት ቤት የተወለድኩት አዲስ አለም ግን አዲስ አበባ ያው በህፃነቴ ነው መጣው እዚህ አው መድኃኔዓለም ትምህርት ቤት አካባቢ ወደ ሸጎሌ ፓስተር አካባቢ ሸጎሌ ወደ ሸጎሌ ነው ስለዚህ አትሪክ ሰራ ነው አው መተደገፈው ቡድን ነው የተጠየቀው ምን አው ይሄን ከጨረስኩ በኋላ መደገፈው ኮች ነው እስቲ ኮችን ጀምር ያው ኮች ማንቸስተር ነው አንቺ ደግሞ ጥሩ አቋም ላይ አይደለም ዘንድሮ ያው ቢሆንም ያው አንሰራር ሀገር ውስጥ ለምን ለኔ ነው ሀገር ውስጥ ያው ቡና አው ቡና ሲጠጣም ጥሩ ነው ሲቆላም ጥሩ ነው ቡና ጥሩ ነው ጎርጊስ ያዘስክ ታይዝ ኮች አርሰናል ደጋፊ እስቲ አቋሜ ግን ትንሽ ይመስላል አይ ድሮ ተመጫውት ነበር ኳስ ጫውት ነበር እና እንትን ኮች አርሰናል ደጋፊ ነኝ የውነ ተደግፋለሁ ግን ደጋፊ ነኝ የሚይለው እርር አይደለም እና አሁን ከጓደኞቼ ጋር የሚያቀያይመኝ ነገር ይሄ ነው ማንቸስተርም ሲጫወት አያለው ማንም ኳሱ ብቻ ይኖር አያለውና አርሰናልም ላይ ቢሆን ጎል ሲገባ ምርጥ ጎል ከሆነ ማጫጫብ ያቀርምና ይናደዳሉ አንዳንድ ጊዜ ይሄ ክርር አድርገው የሚደግፉት እኔን አይወዱኝም አንዳንዴ ደግሞ ዛሬው ለክርስቲያኑ ያገባል ይለኛል አረ እኔ አግብቼው ልጃለሁ እኔ እንዴት ያገባ ምናምን ብዬ አስቀይሳለሁ ገብቷል በጋብቻስ መስዬ እንጂ ክርክሩ በጣም ሁሉ አለውና እሷን ነገር አልወዳትም እኛ ጋር ያው ለብቻ ታላየ አሁን እዝጋር ይመስገን እዚህ መጥቼ ለብቻ የቴሌቪዥን ለብቻ የሆነ በየመኝታ ቤታችን ቴሌቪዥን ያለው ነው ታያዘልን በጣም ኢትዮውድን የሁነቴን ነው ምን በተዘና ብለን ያለ ነው እና ያለ ነው አሁን እንደዚህ ለብቻ ስታይ የስሜትን ተጫዋል በቃ በግሩፕ አንኔ ካገሩስ በሪያ ቡድን ደጋፊ ነኝ ልጆቹን ሁሉንም ወዳቸዋል በሪያ ቡድኑ ግን ልጅም ጠይቋል የዩቲዩብ ተመልካች ያረድ በቅርቡ አረር መስዋር ነው በኋላ ላይ ይመጣል ግን ያሬድ ሶስተኛ ጥያቄ ጠየቀው በቅርቡ የምትለቁት የኮሜዲ ስራ ይኖራል ወይ ነው አዎ እዛ የጀመረነው ነገሮች አሉ አዲስ አበባ ውስጥ ሙሉ ሲዲ ስራ እንጀምራለሁ አልጨረስኩትም አበ ዲቪዲ አዎ ዲቪዲ እና ከዚህ እጪ ደግሞ ጨርሷለሁ ደንብ ብዬ ገምታለሁ ብቻ ነው ወይስ ሌሎች ተካተዋል? ብቻዬንም አይደለም ሌሎችም አሉ። ለማለት ልጆች አሉ። እነቱም አሉ። ዘውበት። እሺ። አሁን ነው ስራ ያለው ማለት ከፍል ነው እዚህ አለ አሁን ገንዘብ አለ ከፋይ ነጭ ከፋይ ሳይሆን ጂንስ ነው። እሺ። ተነስ እንዴት? በእንትን ኢሳቃል ኢንተርቴይመንት የሚያወጣው ቪሲዲ አለ ማለት ያንን የመድረኩን የሸራተን አዲስ ጋዝ ላይ የተሰሩት ስራዎች በቢሲዲ ካሚንግ ሱን ብሎ እንደውም እናምን አጥቶታል መሰለኝ የተለያየ ኮሜዲያኖች እናምን ከዛ ውጪ እኔ ያሰብኩት የለም ፊልም ስክሪፕቶች ግን አሉኝ ሰራቸዋለሁ ብዬ ያሰብኩት ፊልም ላይ በብዛት ተሳተፈራለሁ አሁን ወጣውበት በጣም ስታንድ አፕ ኮሜዲው ላይ በጣም ሳከር የሰውን ፊልም ታየው አንዳንዴ እንትን ትላላ ካራክተሩ አንድ ትንቢት የሚለው ላይ ነው ያየሁት እንደውም የኢሳያስ ግዛው ድራማ ላይ ፊልም ላይ ተመልካቹ ልክ የኔ ፓርቲ ሲመጣ መሳቅ ነው የሚጀምረው በቃ ታሪኩ ደግሞ በጣም ያሳዝን ቦታ በጣም ከሽመልስ አበራ ጋር አንድ ሆስፒታል ውስጥ ተኝተው እሱ የካንሰር በሽተኛ ይሄኛው እንደዚህ ሆነ ምናምን በሽተኛ ሆነው ነው እና በጣም ቁጭልም ያለ ትራጀዲ ቦታ ላይ ነው
እና ኢሳያስ ራሱ እዴ ያለብኝ እየተናደደ ነው በቃ ሰው ልክ እኔ እንትኑ ሲመጣ ስክሪኑ ላይ የኔ መልክ ሲመጣ በአንድ ድምጽ ነው አደረሹ የሚስቀው እና እንትን ታዛባል ስለዚህ ከሰራው ፊልሞች ያው ኮሜዲ ስራዎች ላይ ማተኮር ነው ሲሪየሱ ላይ በቃ አሁን ስታንድ አፕ ኮሜዲው ተጽኖ መጣ እንደዛ አይነት ነገር አለ ልክ ነው እንዳስለመድከው ፌስ ነው አሁን ሸዋ ፈራውም ቁም ነገር እየሰራ ሰው ይስቃል ነው በቃ እንደዚህ ነው እና እንትኑ ነው ካራክተርን የኮሜዲ ስራዎች ስክሪፕት መስራት ይቻላል እንደሱ አይነት ካልሰራ ማበላሸት ይሆናል አንዳንድ አይ እንግዲህ አዲስ ስራዎች ከእናንተ እንጠብቃለን እንግዲህ ሚሊ ከዳላስ ለዶክሌ እንደዚህ ቀልደኛ ለመሆን ማን ነው ተጽኖ ያሳደረብህ ይላል ቢሰዎች ነው ቀልደኛ ሸበሩ አዎ ቤተሰቦች ምለ ከልጅነት ጀምሬ የሆነ መሞካከራቸው ነበር ከህፃንነት ጀምሬ እና በቃ ስቲል እስካሁን ድረስ ምንም አይጠቅሙኝ እነሱ ናቸው ተጽዕኖ ያደረጉብኝና ወደዚህም እንድገፋፋ እንድቀጥልበት እንዳልኝ ውስጤ እንዳልኝ ያዩልኝ እነሱ ናቸው እና እነ ተስፋዬ ካሳ እነ ልመነ በጣም እነሱ አዎ ልመነ አገር ቤት ገብቷል አዎ ለምን አግኝታሽ ነው ብለዋል አዎ ያው እንትን አይለም እንጂ ያ በጣም ነው የሚያሳዝነው ያለበት ኮንዲሽን ጥሩ አይደለም አሁን እሱ ተስፋዬ ካሳ ሲል እኔ ተስፋዬ ካሳ ነፍሱን ይማረውና ስታንድ አፕ ኮሜዲ እንትኑን ጠብቆ ዘርፉን ጠብቆ ይሰራ የነበረው እሱ ብቻ ነበር እኔ ሳይ እኔ ወደዛው ወደ ስታንድ አፕ ኮሜዲ ገባው ተስፋዬ ነጭ ነው ወከሌ ነጭ ነው አይደለም የተስፋዬ በጣም አድናቂ ነኝ የስታንድ አፕ ኮሜዲ እንትኑ ሳይኖር ማለት ነው እዛ سنሰራ እንግዲህ ጨውት በመስራት ምናምን ነው ኮሜዲ ምን ሰራው የነበረው ሁላችንም ተስፋዬ ካሳ ማይክ ይዞ ከመንገድም ጠራው ከመንም በቃ ወጣ አይደለ ማውራት ነው የሚጀምረው ስታንድ አፕ ኮሜዲ ደግሞ ምንም ማጀቢያ ነገር አይፈልግም እዛ እንትን ብለ ሰሌን ኮፊ ያርገ ሜካፕ አርገ ምናምን አይደለም ስታንድ አፕ ተስፋዬ ነበር ይሰራ የነበረውና ምናልባትም ያው እግዚአብሔር አልፈቀደም ነፍሱን ይማረውና በቃ ጊዜው እሱ ነበር በቃ ምናልባት እሱ ከሱ ቢኖር ኖሮ እኔ ቁጭ ብዬ የምመለከት ነበር ይመስለኝ በጣም ጎበዝ ነው በጣም ይችል ነበር እና እሱ የሱ ነገር ኢንስፓየር ያደርገኛል ያው እኔ ኮሜዲ ፓርቶችን እያስኩ ሰራ ስለነበር ወደዛ ተገፋሁ እንጂ የተስፋዬ በብችል ደስ ይለኛል ያው ማቴሪያሎቹ እንዳሉን ብናቅ ያው እና በዛ ምክንያት ብዙ ደግሞ ደስ የሚለው በራሱ ነበር የሚቀልደው በራሱ ቀልዶቹ ምናምን በጣም አለው አለው በጣም እኔ አንድ ማስታውሰው እንደውም አለ በራይ ቲያትር እየቀለደ ሰው ሶስት ቀልድ ቀልዶ አልሳቀም መጨረሻ ላይ ተመልሶ መጥቶ እስካሁን የነገርኳችሁን ቀልድ የነገሩኝ ደረጀ እና አልተናቸው ያለው አዎ ምን ሰዎች ግብዣ ነው እሺ ግብዣ የሆነ ሰዎች ይጋብዙታል ባይዘው እንደውም ፎቶ ሞቱን ያፋጠኑት ጋባዦች ሳይሆን አይቀርም እውነቴን ነው ምን እስኪ ምናምን አውርደውለት ምናምን እየጋበዙት ነው እና ተጫዋች ምናምን ነገር ተስፋዬ ምስኪን ነው ባይዘው እና ማለት በጨዋታ በጣም ይችላል ለሰው በጣም ደግ ነው ደግሞ እና የሆነ ነገር ሲያወራችሁ በጣም ሳቁና በቃ ቢይት እንግዲህ እየተጠጣ ነው ሌላ ሌላ ይወረድ ተብሎ እንደገና ሌላ ምናምን ዘይት አሁንም እያወራችሁ ምናምን ነገር ሲል አልዘቃሉ ዝም አሉ እህ ተስፋዬ ደግሞ እንደነቀደኝ ነገር ከንቀል በዛ በነገርክ አፈ አሁን እንደነቀል ታወራናል ሲል አረ ይሄን አይደለም የዳንኤል ጥን ታወራናል በዚህኛው እንደገና ተሰቆ አስቦ በጣም ፈጠራ ጎበዝ ነው በጣም እዛው ጋር ነው እንግዲህ ከዛው ይችላል በጣም ነው የሚሰራው ለዛ ነበር ቂቤ ደግሞ ቁጥራ እንዳርና ቂቤ ይላል ሚሊ ከዳላስ ማለት ነውና ወደኛ ጋር ከመጣ አንደኛ ሰልፍ ያሽኔ ነኝ ይላልና ከልቦት አዎ ያው እንግዲህ ይመጣሉ እናንተ ተዘጋጁ ዳላስማ ይመጣል እንዴት ነው ማንመጣው እንመጣለን እንመጣለን ዳላስ አንደኛ ነው ኦስማን ደሞ ከወሎ ነው ደሴ ኢትዮቲዩብ ባደው ዓለም አቀፍ ነው በየቤቱ ያንኳኳን ነው አንዳንድ ኢትዮጵያ ውስጥ ጥራት ቢኖር ኢንተርኔት ያው ያንኳኳን ነው ከወሎ ነው አንዱ አቶ ኦስማን ይባላል እና ውጭ ሀገር ያለ ሰው ይስቃል ብላችሁ ነው ወይ ይሄዳችሁ ይገርም ወሎን በጣም ወደው ጓደኞቼ ይባላል እንትን ቀልድ በጣም ብዙ ያለበት ቦታ ነው
አሉ የኔ ብዙም ቀልጭ ግን በቃ እንዲው በተሰስቀ የምትወለበት ቦታ ነው እና ወግ ይችላሉ ምናምንና ወሎን በጣም ነው ወዳት አጋጣሚ የለም ዛገው አሉኝ ስራዎች ወሎ አረ ብዙ ገጠመኛል አረ ተወኛ ይለቀቀበል እንደ ወሎማ ወሎ ደርሰን እንደዚህ ወሎ አንዳንድ ጊዜ አማርኛ ይችላልው ምናምን ብለክ ወሎ አካባቢ የሚወራውና አማርኛ ሰዎች ሲያወሩ ሰምቻለሁ አትልም አሁን ለምሳሌ ልንገርክ መጥቶ ምን ይላል መሰለ አሁን እኔ አማላህ እንደ እኔ ማተውኝ እንደ ሶብ የተነስቼ ተከሰበውላለሁ ይላል አሁን ምንድነው ያለ ነገረኝ እስቲ ጆሲ እኔ አጥን ሙስሊም ስለሆንኩኝ ያው ለሌላ ታቀጥ አዎ እና ብዙ ጊዜ ሱብህ ተነስቼ ተከስቦላለሁ ይላል አሁን በማለዳ ተነስቼ ስሰራውላለሁ ነው እንግዲህ ራትሰማት ይችላል አዎ እና እዛ ጋ ቋንቋዎች ነውና ግጥሞችን አይተ እንደሆነ የሙልጌታ ተስፋዬን ግጥሞች ያቸው የድራማዎቹን ብትጠቅ ሙልጌታ ተስፋዬ የአበበ ተካ ወፊቱ እሱ በቃ አሁን የሚጽፍበትን ቋንቋ ነው ተዋላል እሱ ማለት ነው አሁን ሙልጌታ ተስፋዬ የዛ ሀገር ሰው ነፍሱን ይማረው ያው እኔ በቃ እኔ ስራዎቻቸው ስላሉ ነው መሰለኝ በጣም አርለ ያው አሁን ነው ማስባቸው እነተ በጣም በቅርብ ጊዜ ከአበበ ተካ ጋር ስናወራ ነው አሁን አበበ ተካ ወፊቱን የዘፈነበትን መንገድ አይቷል ግጥሙን ስታዩ ግን የብጻትነስ ብዙ ስራ ያ እንትኑ ምን አለው ተኔ ለተጣቀት ይችላል አይደል እንዴ ምንድነው ቀለበት ታዲያ አስተው ታዲያ ራሱ ታሪክ ነው አውርተዋል አበበ እንዴ ሳራ ምስካውን አይ ዶንት ቲንክ ሶ ራሱ ያቋል ብለና አይ በቃ ስለዚህ አሁን አናወራውም እንጂ አይ ይቅርም ሌላ ጊዜ እናቃታል አፈላልገን እንይዘዋለን አንደኛ ባይ ዘ ወይ አድናቃችን ነው አበበ ተካ አበበ ጎበዝ ዩቲዩብ ጻይ አድናቂ ነው አለዚህ ቨርጂኒያ ይሰራል አንዴ አገኘሁት ካገኘሁት እንዳለ አይደል ታ አዎ አንተ እኔም እንዳለሁ ነኝ እንደዛ ነው ስም እንዳለ ነው እኔ ትንሽ ወጣ ብዬ ዶክሌም ወጣ ብሏል እና ጥያቄ አልተመለሰም ተመልሷል እኮ አይ ዶክሌ አልመለሰም ኦኬ እንደ ውጭ ሀገር ያለ ሰው እንደ የኛ ሰዎች አይደሉ እንደ ግዴታ አይስቁም አማርኛ እንግሊዘኛ ምናምን እንት ሚክስ ማድረግ አለብን እንግሊዘኛ አልተደረሰም እንዴት ብርቅ ነው እንደደም ዋት ዋጥናለ ይወላቾ እንግሊዝኛ ተነጋግረናል ነበር እነስረኛል ይሞከራስት እንግሊዝኛ አይ አንተ እንዴት ምን እንግሊዝኛ አንዱ ተስማምለን እንውደቅ እንዴ ለምን ልውደቅ ወይ በል እኔ እኮ ይሄንን ልውደቅ ወይ በህብረት አይደለም አትወክል ለሁለት እኮ ነው የምጣን እና ተደምረጥ ማለት ውጭ ያለ ሰው ይስቃል ነው ይላሉት እንዴት ነው ማይሰው ውጭ ያለው የኛ ሰው አይደል እንዴ ለምን መጣን ይስቃል እንጂ አንደኛ በባዝ ነው ማቴሪያል እርግጠኛ ነን በምን ሰራው ስራ ሁለት ደግሞ አድናቂዎቻችን ናቸው ቀድሞ ስራዎቻችንን ያዩ ሰዎች ናቸው እና በደንብ ይሳቃል ዘካሪያ ወይም ዘካሪያ ዘካሪያ አዎ ዘካሪያ የተመስገን አድናቂ ነኝ በጣም ነው ወደ ብዙ ጊዜ ግን ኮስተር ተላለ ለምን እንደነ አዎ አንተን ካንተን ውጪ ሲሆን ነው አሁን እንግዲህ አጋጣሚውን አላቀ ግን መኮሳተር አይደለም እቤትም እንደሱ ነው የሚሉኝ አይገርም አረ አረ መኮሳተራ ነው መኮሳተራ ግን አይደለም ነው ማለት ሳውራ የሆነ ወይ ጮክላለሁ ወይ ምናምን እንደዚህ በጣም እንትን ስለ አትቆጣ ይሉኛል ሳልቆጣውል ለምን እንዶ አዞብኝ አዞብኝ ነው ዶክሌስ ነው እንደ ግን አይመስልኝም ዲ አሁን አንዳንድ ጊዜ እንደዚህ ካሜራ ሳይ እንጂ ተቆጨ ሳራ አይደለም ግንባሩ ነው በቃ ግንባሩ አዘብ ግንባሩ ፍላት ስክሪን እሺ አማኔል ከቶሮንቶ ካናዳ ኮሜዲያን ባትሆኑ ኖሮ ምን ትሆኑ ነበር ይላል ኮሜዲ ጨዋታዎችን እንሰራ ነበር ያው ድራማ ደሞ ኮሜዲ ስታንድ አፕ ኮሜዲ አልነበር በፊት እንደምን ወደ ኋላ ትንሽ ማጠንተን ምንም እኮ አይደለ ድራማዎችን ሰራ ነበር እዛው ዙሪያ ስለ ነበር እሱንስ ባትሆነ ኖሮ ምናምን ቢለ አያደርስ ነው አያደርስ ነው ዶክሌስ ምን ኮሜዲያን ባልሆን ኖሮ አዎ ይሰራይ ነበረው ነገር አለ አይደለ አትናገርም ኮሜዲያን ባልሆን ኖሮ እኔ ያው እንግዲህ አማረ ምን ነበር ምክንያቱም አማርኛ ነብ ስለቁማል ወደዛ ለመስራት ስለምጥር ወደ አማራ በሁን ደስ ለኛ ኮሜዲያን ባጣን አማራ ብትሆን ይሻል ነበር
አማርኛ ጥራት ስላለ ጥራት ስላለ አንዱን ካንዱ ማበላለጥ አይደል? አዎ ምን ጥሩ ነው ካለ ምንም አይሆንም። እዝጋብር ተመስገን እዝጋብር ተመስገን ማለት ነው። አዎ ጥሩ ነው። እስቲ ግን አላጋጠመም የሆነ ነገር ስትሄድ ደቡብ ምናምን በዚህ ቋንቋ እንዴ? እነሱ ናቸው እንደውም በጣም በጣም አንዳንድ ጊዜ ደውሉና ሚስ ኮል ያደርጉና እኔ ደውላለሁ ለስራ መስሎኝ ያንተ ደህና ግን ባላንስ ስለሌለን ነው ብለው የሚመልሱት። በጣም በጣም በብዛት ወደ ደቡብ ጊዜ የለኝም እንደው በየሳምንቱ። ምን መሰለህ ብዙ ጊዜ እንደዚህ በአክሰንት ስትጫወት በጣም ፐርፌክት ስትሆን የእነሱ አካል ነው የሚያደርገው። ስለዚህ እርስ በርስም ቀልዳላ አሾፍ ክብኝ አይደለም። ስትሳሳ ልክ ሳትሆን ስትቀር ነው አዋ ማሾፍ ሆና ልክ ካልሆን ከአክሰንቱን ወደ እነሱ ካልተጠጋ እያሾፍክ ነው የሚሆነው። ገብቷል? እና እንደሱ አይነት እሱ አሁን በብዛት ስራ የሚሰራ ወደዛ መስመር ከሐዋሳ በታች በብዛት በጣም ይሄ ደግሞ እንደ ደስ ይላል። ቅድም ካላቸው አንጻር ይሄ ነው እኮ ፐርፌክት ስትሆን የነሱ አካል ነው የሚያረጉ። በዛው ያወራ ነው አብሯቸው የሚበላው የሚጠጣው ምናምን ምናምን ምናምን። በጣም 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 እና ይሄኛው ነገር ነው ገብቷል። ከዚህ ልክ ባይሆን ግን የተወሰነች እንትኖች ብቻ ይዘ ምናምን ከሆነ ማሾፍ ነው የሚሆነው። ወይ አልቻልከው ወይ እነሱን አልመሰልክ ወይ ምናምንና ለዛ ይመስለኛል በጣም። ይሄ ደግሞ መጨረሻ ጥያቄ ነው። ኢትዮጵያ ናይጄሪያን አሸንፋ ለዓለም ዋንጫ የምታልፍ ይመስላችኋል? በደንብ የሚያጠራጥር ጥያቄ ማለት ነው። ይህን ጠየቅም ራሱ ይገባል። ባለፈው አየነው በጨዋታው በጣም አቅማቸው የመጀመሪያው ጨዋታ አየነው ለመሰለ እንደምታልፍ እርግጠኛ የሚያደርገን አሁን ማስተካከል የሚባለው ነገር አለ። አሁን ናይጄሪያ የዛን ቀን በጨዋታ አይደለም የሚያሸነፉት፣ በእድላቸው ማለት በልምዳቸው ነው የተጠቀሙት። ጉልበትና ልምድ የሚባለው እንደገና እነዚህ አግብተውም የነበረው ጎል ነው። ጎል ነው የተሻረው። ሁለት የተሳሱትም ነገሮች አሉ። እንዴ ከዛሬ ነገ ሁለት የኢትዮጵያን ህዝብ አይተዋል። ደግሞ እናሸንፋለን። ይሄኛው እናሸንፋለን። አዎ በጣም እናሸንፋለን። እንደውም በጣም እንደውም ሁለቴ አስደናቂ አስደናቂ ነገር። አይ ሁለት ለባዶ እናሸንፋለን። ሁለት ለባዶ ተኔ ገመተ ዳክለስ ያ አራት አራት አምስት አርገው ለምን በልጅልች ልክ። አይ ሁለት ለባዶ እናሸንፋለን። ከዚህ ተማሙተው እንደ ምንም ሞት ያስፈልጉም። አራት አራት ለባዶ ያው እኔም ልጨመር እችላለሁ። ያው ጎል ካገባው አምጣምጣ ነው የሚሉኝ አይተህ እንደሆነ። ያው ከጀመር ካጣቀው 30 ጎል አግብቼ አምጣምጣ ይወሰውሰኛል በእኔ አይነት ስለማያቸው። በመጨረሻ የምትሉት ምናልባት እንዴት ነው የምግብ ነገር አልጠየኳችሁም? አሜሪካ ደ ከደረሳችሁ እንዴ ማክዶናልድ የሚባል ነገር አለ እኛ ማናቀው? ሁሉንም አየነው። እንዴ በቃ ኢትዮጵያ ነሳ መዚህ ያለቻል ምንኝ እኔን ነው እኔን ነው ዝም ብዬ ከትቼ የተገኘውን ነገር አይደለም። እሱ ያመመው ምግቡ አይደለም። ምግቡ አይደለም አመጋገቡ ነው ያመመው። አይደለም ምግቡ ነው። ምን እንደሰጠት ልንገርህ። ይታከም ሄደ። እስቲ እናገር። አይ እውነቱን እናገር። ሆዱን አሞት ወሰድ ነው እኔና ያዕቆብ ሆስፒታል ስንወስደው የአይን ጠብታ ሰጡት። እና ምንድን ነው የምትበላውን እያየህ እንድትበላ ነው ወይ? ውሸት ሁሉንም ነክልኮ ነው የታመመው እንጂ ምግቡም አሪፍ ነው። በዛ ላይ ደግሞ የኢትዮጵያ ምግብ በጣም ብዙ አለ። የእግር መንገድ አልተወጣም አላጋሳኝ። እኔ እዛ ሀገር ቤት ስበላ ሁለቴ ጎርቼ ሶስቴ ነበር እንደ ሀገር እያልኩ ማወራው እንኳን። አሁን እዚህ ታፈንኩ እና እንቅስቃሴ ስለሌለ በቃ እንደ ዝናብ ማናስፐር በለ ቆዳ መኪና ሊቀባበሉ እንዴ? አይደለም አይወለ እንትን ወደ እሱ ነው ገበታውን እኮ ነገርኩ እኮ የገበታውን ነገር ነው። ሁሉም ያምራላ። አንደኛ መሞከርም አለብን። አሁን የዲሲውን ጨርሰን ደግሞ ስንሄድ ደግሞ የዛኛውንም ደግሞ አንድ አይነት ይሁን አይሁን አናውቅም። ስለዚህ መሞከር ደስ ይላል። እንደገና ኢትዮጵያ ምግብ ብዙ አለ። ቶን የገባ መኪና ከቶምማን ወሬ አልፈልግም ነው ያልከኛል። አዎ እህል እያለ ወሬ ምናምን
በጣም አሳዝነኝ በእውነት። ይሄ በጣም ፕሮሞተራቹ አቶ ያቆብ አይ በጣም ተመችቶ ይመሰገን ይገባል። እንዴ አንተ ነውል እንትኑ ማመን ግን ስለማትገብ አ በጣም ከገፍ በላይ ነው የቀረበውና እንደውም መስራት ለመድኩ እንት ማለት አው ሽንኩርት መላጥ በቃ እሱ ጋር ጨረስኩ በቃ ከዛ እሱንም ቢሆን አሁንም ሰው ተመድቦልን ራሱ ያቆብ ራሱ በጣም የለቴ ነው ባይዘወይ በጣም ኢትዮውድ ኢትዮውድን ሰላመቱን ብቻ አይደል ሆስፒታሊቲው ደስ ይላል። በቃ በደንብ ነው የተንከባከበው ደስ ብሎኝ ነው ያለሁት ያለ ነው በጣም ደስ ይላል። ብዙ ጊዜ አይሰማም እንደነ ነገር ደስ ይላል በጣም። በመጨረሻ የዩቲዩብ ተመልካቾች በጣም ብዙ አድናቆት ነው ያለው ለቶምና ለዳክሌ ከዛ ማከለ የተወሰኑት ነው አሁን ምን ገልጾ እንግዲህ ለሰዓት ህሊና ከካናዳ መልእክትም ጨምራለች ተሜላንተ በጣም ደስ ብሎኛል ትላለች ቡርቃ ካዋሳ ሲዳሞ ደሙ ሳጣቃ ታጥቀረ ዳክሌ ዳክሌ ቪዛው በስተመጨረሻ ተሳካ ላንተ በጣም ደስ ብሎኛል ትላለች አበባ ከአዲስ አበባ አሪፍ ነው ተመስገን የሚጽፋቸው ነው ወዳቸዋለሁ እማማ ጩቤ ጨብ ሬዲዮኑን ነው ሬዲዮኑን አዎ ሬዲዮኑ ተከታታይ ነው ተከታታይ ነው ቀብዮ ነው የሚሰራው ነው አይደል ቀብዮ አዎ ሌላ ታደሰ ከአዲስ አበባ ትኩስ ድንች የሚለው ኮሜዲ ወድቻለሁ ሌላ ተዜ ከአይዋ ወይም ደግሞ ተዜ ከአይዋ ነው መሰለኝ ሁለታችሁ ማሪፍ ኮሜዲያን ናችሁና ጋድ ብለስ ይላል እናመሰግናለን። እንግዲህ እኛም ይሄን ጥሪያችንን አክብራችሁ እዚህ ዩቲዩብ ስቱዲዮ ስለገኛችሁ በጣም ደስ ብሎኛል። ስለ ዩቲዩብ እንዴት ነው አንድ አንድ ብላችሁ መጨረስ ነው? አይ አሁን ያው ስልጣኔ ውስጥ በመግባት ላይ ስለሆነ ዩቲዩብ ያው በደንብ ያው ኮንቲኒዩስሊ ለመከታተል አክሰስ የለም። አሁን ግን ካሁን በኋላ ደግሞ ያው አባልም ሆነን እኮ እንደገና ተጠርተን ያው ተከብረንም ስለተጠራን እኛም እጅግ በጣም ደስ ይለናል። በክሩን በሙሉ ሳይው ደግሞ አዲስ አበባ ያለው እንዲመስለኝ አድርጓል። ብዙ ማቃቸው ሰዎች አግኝቻለሁ በጣም እየተሰራን ያለው ደስ ይላል እና እጅግ በጣም ደስ ብሎናል ማለት ነው። እንግዲህ እኛም ቆይታችን ከዶክሌና ከቶም ጋር ይሄን ይመስል ነበር። በመጨረሻ ግን የፊታችን ኦክቶበር 20 በኮሎምቢያ ሃይት ከሰዓት በኋላ ነው እንዳመልጣችሁ ካራዲስ ቀልዶሽ ጋር ይጠብቃችኋል ለየት ያለ ዝግጅት ነው ብለን እንጠብቃለን። ቆይታችን ይሄን ይመስል ነበር እጅግ በጣም አድርገን እናመሰግናለን። ethiotube.net ዝግጅታችን በተመለከተ ያሰብነው ያለነው ከ10 ስቴትም በላይ የተለያዩ ከተሞች ላይ እንዲሁም ካናዳን ጨምሮ እና ዩሮፕ ነው ከነ ዶክለና ተምስከን ጋር የተፈራረም ነው ያንድ አመት ኤክስክሉሲቭ ኮንትራክት አለ። ሶ በአንድ አመት ውስጥ ተለያዩ ከተሞች ይሰራሉ ከ19 ሾው በላይ ይኖራቸዋል ብዬ ነው ማስበው። የመጀመሪያው የሚጀምረው እዚህ ዋሽንግተን ዲሲ 3101 16th ስትሪት አርቪንግ እና 16th ስትሪት ላይ ነው ኮሎምቢያ ሄት ኤዱኬሽናል ካምፓስ ነው የሚሆነው ኦክቶበር 20 ከ5 5pm ጀምሮ። an advance ticket to $25 ነው የተለያዩ አበሻ ቤቶች ላይ አለ በር ላይ ሲሆን 30 ማለት 35 well ያው ታን price 25 an advance $30 በር ላይ ነው የሚሆነው። ኢትዮውድ የተለያዩ ዝግጅቶችን ያዘጋጃል። ከዚህም በፊት ሬድ ካርፔት ሰረሞኒ አድርገን ነበር እዚህ በዋሽንግተን ዲሲ and ሙቪ ፕሮዲዩስ እናደርጋለን። ቅድስ ባየልኝ ከኔ ጋር ሆና ይሄንን ኢትዮውድ ኢንተርቴንመንት የሚለውን የመሰረት ነው ከ7 አመት በፊት ነው። የተለያዩ ኒውስ ፔፐሮችንም እናዘጋጅ ነበር። አሁን ደግሞ ከኮሜዲያን ጋር በዚህ ስራ መጥተናል።